ለኢትዮጵያ ብቻ ሳይሆን ለዓለምም አዲስ የሆነው የብሎክቼን ቴክኖሎጂ የብዙዎችን ትኩረት እንደሳበ ነው። ኢትዮጵያ ወደዚህ ቴክኖሎጂ ለመግባት ከአይኦኤችኬ ተቋም ጋር በመተባበር የመጀመሪያዎቹን የብሎክቼን አበልጻጊ ሴቶች ሲወስዱት የነበረው ስልጣናን አጠናቀዋል። ከመጀመሪያዎቹ ኢትዮጵያውያን ሴት የብሎክቼን አበልጻጊዎች አንዷ የእናት ፋንታሽ ፈራው በስልጣናው በታዋቂ መምህራን የተግባር ዕውቀት እንዳገኙት እናገራለች። ፕሮግራሚንግ ላንጉዌጅ ሃስኬል የሚባል ፕሮግራሚንግ ፈንክሽናል ፕሮግራሚንግ ላንጉዌጅ ላይ ነው። እሱን በመጠቀም ነው ስማርት ኮንትራክት እና ብሎክቼንን ዲቨሎፕ የሚደረግበት ላንጉዌጅ ነበር ስንሰለጥን የነበረው። ስካውን ኢትዮጵያ ውስጥ ያልነበረው ሙሉ አፍሪካ ላይ በደንብ ያልተጀመረ ቴክኖሎጂ ኢትዮጵያ ውስጥ ላይ ለመጀመሪያ ጊዜ እንደ ፒዮነር ሆኖ እዚህ የሚጀምር ካምፓኒ ውስጥ አዲስ ነገር ተምረናል ብለን አስባለን። ብሎክቼን አዲስ ቴክኖሎጂ ቢሆንም በተለይ ቢትኮይን ወይም ዲጂታል ገንዘብ ብዙዎች ያውቁታል። ነገር ግን ብሎክቼን ያልተማከለ አስተዳደር ለመዘርጋትም ያግዛል። አሁን ምናየው ብዙ ሰው ብዙ ላንድ ኦን ያረግና አንደኛው የኔ ነው ብሎክ ተከራክሮ የሚወስደው ሁኔታ ነው ያለውና አንዱ ላንድ በአንዱ ስም የሚመዘገብበትና ግልጽ የሆነ ሲስተም የሚኖርበትን ሲስተም አፕላይ ማድረግ የሚቻልበት ሁኔታ አለ። ግን ያው እንዳልከው መጀመሪያ የተወሰነ ኢንፍራስትራክቸር ማዘጋጀት ይጠበቅብናል። ስልጣናቸውን ካጠናቀቁት ሴቶች ውስጥ አራቱ ኡጋንዳውያን ሲሆኑ የኢኖቬሽንና ቴክኖሎጂ ሚኒስቴር የመጀመሪያዎቹ የብሎክቼን አበልጻጊዎች ሴቶች እንዲሆኑ የያዘውን እቅድ አሳክቷል። ኢትዮጵያ ይህንን ቴክኖሎጂ ከጀማሪዎቹ እኩል ለመጠቀም አሰቧ። በተለይ ግብይትን፣ ምርጫንና አገልግሎትን ለማዘመን ይጠቅማታል። ለምሳሌ አቡናችን ከሊሙ፣ ከጅማ፣ ከሲዳማ፣ ከሐረር የሚነሱት ቡናዎቻችን ከኢትዮጵያ ተነስተው አሜሪካ ሀገር ሲደርሱ አውሮፓ ሲደርሱ ቀጥታ ከኢትዮጵያ ስለመምጣታቸው ትሬስ ማድረግ ይቻላል። ሶ በተለይ አሁን የትሬሰቢሊቲ የኦሪጂናልቲ የትክክለኛነት ለማረጋገጥ የትሬሰቢሊቲ አፕሊኬሽኖች ራን ማድረግ እንችላለን። እነዚህን የብሎክቼን አበልጻጊዎች ደግሞ ኢትዮጵያ ይህንን ቴክኖሎጂ መጠቀም ስትፈልግ ከአሰልጣኙ IOHK ጋር በመተባበር የሚፈልገውን ስርዓት ይዘረጋሉ። በተለይ ከግብይት ጋር የተገናኘ ኦሪጂናል መሆኑን አንድ ነገር ቀጥታ ከኢትዮጵያ መሄዱን አንድ ቡና ከኢትዮጵያ መሆኑ ብቻ ሳይሆን ከሐረር መሆኑ ከሲዳማ መሆኑ ከጅማ መሆኑ ትሬስ ማድረግ የሚቻልበት አዲስ ቴክኖሎጂ ወደፊት ኢትዮጵያ ወደፊት እንደምችል እንዴት አድርገን ማሳደግ እንዳለብን እንዴት አድርገን ቴክኖሎጂን በደንብ ማስገባት እንዳለብን አይተናል ቢያስባለሁ። ይህንን ቴክኖሎጂ ለመጠቀም ግን በኢትዮጵያ ያለው የመሰረተ ልማት እጥረት እንቅፋት ሊሆን ይችላል። ባለሙያዎቹም ግን ቀድማ በማዘጋጀት ኢትዮጵያ ከበለጸጉት ሀገራትም ተርታ ያሰልፋታል።